ሰላም ሰላም እንዴት ናችሁ? ሁሉ መልካም ነው ወይ? አዲስ ለሆናችሁ ተመልካቾቼ ስሜ ቲጂ ይባላል። ዛሬ ይዤላችሁ የመጣሁት የእንቁላል ስልስ አሰራር ነው። እንቁላል ስልስ በጣም ነው የምወደው። በልጅነቴ በጣም ብዙ ጊዜ ቤታችን ውስጥ እንቁላል ስልስ እየበላሁ ነው ያደግኩት እና ይሄን የምወደውን እንቁላል ስልስ ላካፍላችሁ ብዬ ነው። የተጠቀምኳቸውን ግብአቶች በዲስክሪፕሽን ቦክሱ ላይ ታገኙታላችሁ። አሁን ወደ አሰራሩ እንሂድ። የተጠቀምኳቸው ግብአቶች እንቁላል፣ ቲማንቲም፣ ሽንኩርት፣ ነጭ ሽንኩርት፣ ቃሪያ፣ ጨው፣ ቆንዶ በርበሬ እና ዘይት ነው። በመጀመሪያ ቲማንቲሙን ሰንጠቅ ሰንጠቅ አድርጌ በፈላ ውሃ ውስጥ ጨመርኩት። ቲማንቲሙን የፈላ ውሃ ውስጥ ጨምሬ ምድጃው ላይ ከጣድኩት በኋላ እሱ እስኪፍለቀለቅ ድረስ ሽንኩርቱን በደቃቁ ከተፍኩት። ሽንኩርቱን ከከተፍኩት በኋላ ቲማንቲሙን አውጥቼ ልጣጩን ልጬ በደቃቁ ከተፍኩት። በመቀጠል ነጭ ሽንኩርትንና ቃሪያውን ከተፍኩት። ከቃሪያው በኋላ እንቁላሉን ሰብሬ ጨውና ቆንዶ በርበሬ ጨምሬ እንቁላሉን መታውት። ምድጃውን አብርቼ መጥበሻውን ጣድኩት። በመቀጠል ሽንኩርቱን አቅሏላሁት። ሽንኩርቱ ከበሰለ በኋላ ቲማንቲሙን ጨመርኩበት። ቲማንቲሙን ካቅላላሁት በኋላ የተከተፈውን ነጭ ሽንኩርት ጨምሬ አብሬ አበሰልኩት። ሶስቱም መብሰሉን ካየው በኋላ ዘይት ጨምሬ አብሬ በደንብ አድርጌ አቅላላሁት። እኔ ስልሱ ላይ በርበሬ አልጨመርኩም። እናንተ በርበሬ መጨመር ትችላላችሁ፣ እንደ ፍላጎታችሁ ነው። በመጨረሻም እንቁላሉን ጨምሬ ፈረፈርኩት። እንቁላሉን ስትፈረፍሩ እሳቱን ቀንሱት። እሳቱ ከበዛ ስልሳችን ውሃ ያመጣል።
እንቁላሉ በደንብ ከተፈረፈረ በኋላ ያዘጋጀሁትን ቃሪያ ጨምሬ አወጣሁት። ይሄው እንደምታዩት ቀለሙ በጣም ያምራል፣ ይጣፍጣል፣ ቆንጆ ነው። ከወደዳችሁት ላይክ፣ ኮሜንት፣ ሼር፣ ሰብስክራይብ በማረግ ተባበሩኝ። ውድ ተመልካቾቼ ሰብስክራይብ ስታደርጉ የደወል ምልክቷን መጫን አትርሱ። ቪዲዮ ይዤ ስመጣ በፍጥነት እንዲደርሳችሁ የደወል ምልክቷን ተጫኑ። ውድ ጊዜያችሁን ሰጥታችሁ ስለምታዩልኝ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ቻው